ሰላም እንደምንቆያችሁ ውድ የቴሌቪዥን ተወልካቻችን የእሳቱ መረጃዎች ይዘን ቀርብናል በቅድሚ ዜና ዜና ረፍት የቀድሞው የከንባተን አህዲያ ቃሌት ቤተ ክርስቲያን ወንጌላዊና የቤተ ክርስቲያኒቱ መሪ የአሁኑ የደቡብ ምስራቅ ሸዋ ቀጠና ቃሌት ቤተ ክርስቲያን የወንጌል አርበኛ የነበሩት አባባ ዶሌ አዋኖ ወዳገለገሉት ጌታ ሄዱ ከውጭ አውስትራሊያ የ10 ዓመት ህጻናትን ማሰር ልትጀምር ነው ተባለ ከመረጃዎቹ ጋር አብሬያቸው ቆየው እኔ አስጨናቂ ሀብታሙ ከመላው የቴሌቪዥን ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው አብራቸውን ቆየ የቀድሞው የከንባታና ሀዲ አቃሌት ቤተክርስቲያን ወንጌላዊና የቤተክርስቲያኒቱ መሪ የአሁኑ የደቡብ ምስራቅ ሸዋ ቀጠና አቃሌት ቤተክርስቲያን የወንጌል አርበኛ የነበሩት አባባ ዶሌ አዋኖ ወደ አገለገሉት ጌታ ሄዱ አባባ ዶሌ አዋኖ በኢትዮጵያ ቃሌት ቤተ ክርስቲያን በቀድሞ የከንባታ አዲያ ወንጌላዊ ና የቤተ ክርስቲያን መሪ ሆነው በማገልገል የቆዩ ሲሆን በአሁኑ የደቡብ ምስራቅ ሸዋ ቀጠና አንጋፋ የወንጌል አርበኛም ነበሩ አባባ ዶሌ አዋኖ በተወለዱ በ135 ዓመታቸው ቅዳሜ ዕለት ጥቅምት 9 2017 ዓ ም ወደ አገልገሉት ጌታ ከዚህ ዓለም ድካም አርፈዋል የቅብር ስነስርዓታቸውም የሚፈጸመው ጥቅምት 12217 ዓ ም ከቀኑ 6 ሰዓት በከንባታ ዞን ባህዶሮ ከተማ የኢትዮጵያ ቃልዮት ቤተ ቀጠናዎች ህብረቶች ከአብያተ ክርስቲያናት የተውጣጡ መሪዎችና አገልጋዮች እንዲሁም ቤተሰቦቻቸውና ወዳጅ ዘመዶቻቸው በተገኙበትም ይሆናል የህይወት ቴሌቪዥንም በአባባ ዶሊ ያዋኖ እልፈተ ህይወት የተሰማውን ጥልቃ ዘን እየገለጸ ለቤተሰቦቻቸው መጽናናትን እየተለኘ የቀብር ስነስርዓታቸውንም ተከታትሎ ወደ እናንተ የሚያደርስ ይሆናል የቢሾፍቱ ዙሪያ ቃልዮት ቤተክርስቲያናት ትብረት የቦርድ አባላት የኢትዮጵያ ቤተ ክርስቲያን ኩሪፍቱ ማእከል አስመልክቶ በማዕከሉ ላይ በመገኘት ጥብቅ የጸሎት ጊዜ ማሳለፋቸው ተገለጸ ጥቅምት ቀን 9217 ዓ ም የደብረ ዘይት ና ዙሪያው ቃለት ቤተክርስቲያን አጥቢያዎች ኅብረት የቦርድ አባላት በኩሪፍቱ ማዕከል ተገኝተው ሙሉ ቀን በጸሎት አሳልፈዋል የጸሎቱ ዓላማ የቢሾፍቱ ከተማ አስተዳደር የፈጸመውን በደል እግዚአብሔር እንዲመለከትና ጣልቃ እንዲገባ ያለመ ነው በዕለቱም መጋቢ መስፍን የእግዚአብሔርን ቃል ያካፈሉ ሲሆን መጽሐፍ እንደሚለው አንተ ተራራ በዘሩ ባቤል ፊት ምንድነ ለዳላ ሜዳ ትሆናለ የሚለውን ሐሳብ መነሻ በማድረግ አቅርበዋል በቤተ ክርስቲያኑ የቦርድ አመራር ውስጥ የሚገኙትና ቀድሞ ማዕከሉ ሲመሰረት ከነበሩት መካከል መጋቢ ከበደ ጉደታ እንደተናገሩት ከ35 ዓመታት በፊት ሲጀምር የነበረው ገጽታ በማስታወስ ብዙ መንፈሳዊና ማህበራዊ አገልግሎታችን በስፋት እየተሰሩበት እንደነበር የገለጹ ሲሆን እግዚአብሔር የሰጠውንም ማንም አይወስድም እንዲሁም በዚህ ማዕከል ብዙ ነብሳት የዳኑበት ማዕከል ስለሆነ የሚመለከታቸው አካላት ምላሽ እንዲሰጡና የወንጌል አማኞችም በጸሎት መትጋታቸውን እንዲቀጥሉ ጥሪያቸውን አስተላልፈዋል በኢትዮጵያ ቃሊት ቤተ ክርስቲያን የወንጌል ስርጭት ክፍል አስተባባሪ የሆኑ ወንጌላዊ በላይ ሱጋሞ በበኩላቸው ሀሳባቸውን እንደሚከተለው ለዝግጅት ክፍላችን ገልጸዋል ሳለፍነው ሳምንት ቅዳሜ ለት ማለት ጥቅምት 9217 ዓ ምት በኢትዮጵያ ቃሎት ቤተክርስቲያን በኩርፉ ማይከል በሾፍቱ ደብርዜ ዙሪያ ቤተ ቤተክርስቲያን አጥቢያዎች ህብረት የቀድሞ ቦርድና የአሁኑ ቦርድ አባላት በጻሎት ላይ ነበርን የጻሎቱም ዋና በዋና አይነት ከማንም በላይ ስለ ኩርፍቱ የምናውቆም የተጠቀምነውም የኖርነውም ያን አካባቢ ያገለገል ነው ከመጀመሪያም ጀምሮ የነበረን የኖር ተወልደን ያደግንም የዛ ስብስብ ነበረና አጥብቀን በኩርፍቱ ጉዳይ ላይ እንጸልይ ነበር በተለይም አሁን ከ35 አመት ቆይታ በኋላ ያለ አግባብ የተወሰደብን 20 ሽክል ካሬ ሜትር ያልተገባ ሰው የተገባ እኛ ነገር ተወስዶብን በጣም ሁሌም እንደምናደረገው ስንጸልይ ነበር ደግሞ በአሁኑ ሰዓት ዝምታው በጣም ስለሰፈነ ይህ ዝምታ እንዲሰፈር ወደ እግዚአብሔር ወደ መንግስትም ጨዋታችን ቀጥለናል በዛ ቀን የተገኘ ነው ስጀመር ከነበርነው መካከል መጋቢ ከበደ ጉደታ በዜና ላይ በጭሩ እንደተመለከተ ሁሉ ያኔ አብረን የነበርን አሁን ደግሞ እድል ድርሰቱን የዛ አጥቢያዎች ህብረት በስራ አስፈጻሚ እያገለገለን ያለን ያ ግቢ ለዛ ማህበረሰብ ለእኛ ራሳችን ለእኛ ህይወት ኑሮ ለውጥ ያመጣውን ኢምፓክት ስለምናውቅ ያንገበግበናል ይሰመናል በተለይም ቀበሌ 15 ደብዘት ከዛም ቀጥሎ በሞሉ አገር ደረጃ ስለዚህ ይሄ ጥያቄ አሁንም መልስ እንዲያገኝ ከማንም በላይ እኛ የባለቤትነት ስሜት ይሰምናል የብዙ ሰዎች ህይወት የተለወጠበት ኑሮ የተለወጠበት እውነቱን ስማቸውን ለመጥቀስ ላላስፈቀድኩ እንጂ ትላልቅ ኢንቨስተሮች ዛሬ ዘመናዊ ዶሮ እርባታ የግሪን ሃውስ ስራ እና የጋሮ አትክልት ከብት እርባታ አሳ እርባታ ዘመናዊ እርሻ ዘ ይህ ሁሉ ስልጣኔ መነሻ ሆኖ ብዙዎችን ለመበልጸግ ምክንያት የሆነ ማይከል በዚህ ረገድ ያህሉ ተረስተው በአሁኑ ሰዓት ያለግባብ ሊወሰድ ሲሞከር ያማልም ይሰመናልም ስለዚህ እንደው አንድ ነገር ያልተገለጠ ለመግለጽ የሚሞክሩና የሚያስበው ይሄ ቦታ እንዲወሰድ ጥያቄ የበሾፍቱ ከተማ አስተዳደር ዛሬ አይደለም የሚጀምረው ከረዥም ጊዜ ጀምሮ እንደ ቅስቀሳ ይደረግ ነበር እንደው አንድ ጊዜ የኦሮሚያ ክልል መንግስት መሪ የነበሩ ጁነዲን ሳዶ ይመሩ በነበረበት ጊዜ ዝም ብሎ ግቢ አጥሮ ቁጭ አድርገ ኦና ነው ምነው ቆስቅሰዋቸው አምተው እሳቸው መጥተው አዩና ግቢውን ሲያዩ እናንተ እንደምትሉ አይደለም እዚህ ጋር ትልቅ ስራ አለ ብለው መኪናቸውን አዙሮ እንደሄደው አስታውሳለሁ ከዛም በኋላ በቃ ይህን መሬት ለመውሰድ በአንድም በሌላ የሚደረገው ሽረባ ቀጥሎበት አቶ አለማየሁ ኩምሳ በመሩበትም ዘመን አሁን ወደ በእግዚአብሔር እንዳሉ አምናለሁ በጣም ቆራጥ የሆኑ ጀንትል ሰው ናቸው በተለይ ኮራፕሽን ላይ እሳቸውም ጊዜ ጥያቄ ቀርበው ነበር በተመሳሳይ ሁኔታ ይሄን ነገር አግባብ እንዳይደለ ተረድተው ይህን ውሳኔ ለመውሰን አልፈለጉም ቀጠለ አሁንም በኢትዮጵያ ቃልሎት ቤተ ክርስቲያን ስራ የተሰረ እየለማ ማህበረሰብን እያገለገለ ከዛ በኋላም ክቡር አባዱላ በመሩበት ዘመን ተመሳ ጥያቄ ቀርበ ነበር እሳቸውም አይ ተው አንዳንድ ምክሮችን ሰጥተው የበለጠ ስራ እንዲሰራ አቅጣጫ ሰጥተው መክረው ተው እንጂ ለሌላ ወገን አሳልፎ ለመስጣት ይህን ውሳኔ ላይ አልደረሱበትም አሁን በአሁኑ ሰዓት ይሄን ያለው ሪፎርም መንግስት በጣም እኔ አከብራለሁ ትልቅ ውቅና ሰጣለሁ የሽመልስ አብዲሳ የኦሮሚያ ክልል መንግስት ፕሬዚደንት እንዲሁም የከበሩ በጣም ምናከብራቸው ጠቅላይ ሚኒስትራችን ሚኒስተራችን በሀገር ደረጃ ይሄን ነገር አልሰማችሁም አላወቃችሁ ማለት አይቻልም። ስለዚህ ይሄንን በእውነት ለይቱ ከተ ንሰጥና ትልቅ ታሪክ አለ ቦታ ትልቅ ስራ የተሰራ ያለ ቦታ ዝም ብለና ለምናውራው ከማንም በላይ የመጀመሪያ የኩሩፍቱ ማእከል ላይ የኢትዮጵያ ቀለት ወስታን ኩሩፍቱ ማእከል ላይ እኔ ራሴ ሌሎቻችንም በተለይ የደብዘዝ ነዋሪዎች የበሾፍቱ ነዋሪዎች ከቀበሌ 15 ሞላ ቀበሌያትና እንዲሁም በሀገር ደረጃ ትልቅ ስራ ትልቅ ተጽዕኖ በሰዎች ህይወት ላይ ላይና ኑሮ ላይ ተጽዕኖ ያመጣ ማይከል ስለሆነ በአሁኑ ሰዓት ይሄ ዝምታ ይሰበር ክቡር የኦሮሚያ ክልላዊ መንግስት ፕሬዚደንት አቶ ሽመልስ ለእርሶ ትልቅ ክብራለኝ በእውነት በትልቅ ቲትና አሁንም ይሄ ድምፅ ይሰማ ይሄ ዝሚታ ይሰበር ይ የተወሰደ መሬት ይመለስልኝ ክቡር ጠቅላይ ሚኒስትር ይህን ነገር አልሰሙ ማለት አይቻለም እርሰ በጣም ይሰማሉ ያቃሉ ብዬያስባለው ትኩረት ይሰጥ ይ መሬት ይመለስልና የጀመርነውን ግንባታ ልማት ለሀገርና ለማህበረሰብ የሚጠቅመውን ለመንፈሳዊ ለማበራዩን ጠቃሚ ስለ ተሰራ ነው ይሄን ድንሰራ ውሳኔ ልሰጥ በትልቅ አክብሮት ጠይቃለሁ እኔም የደብዘህ ነዋሪ ነኝ ደሞም የዚ የቦርስ ለፈጻሚ አባለም ነኝ አማራለም ነኝ በኢትዮጵያ ቀለብ ደረጃም የወንገስ ስልጭ ተስተዋለ ነኝ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የቤተሰብ ክፍል ለአምስት ተከታታይ አመታት ሲያሰለጥን የቆየውን የቤተሰብ አገልግሎት አሰልጣኞችን አስመረቀ ባልደረባችን ጽጌሬዳ ለሙ ተጨማሪ አላት የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ የቤተ ክርስቲያን አገልግሎት ክፍል ለአምስት ተከታታይ ዓመታት ሲያሰለጥናቸው የቆየውን የቤተሰብ አገልግሎት አሰልጣኞች አስመረቀ ሰልጣኞቹም ከሁሉም የቤተ ክርስቲያኒቱ ሲኖዶስ ከተለያዩ አብያተ ክርስቲያናት የመጡ ሰልጣኞች ሲሆኑ ለአምስት ዓመታት ተከፋፍለው በተዘጋጁ የስልጠና ሞጁሎች ስልጠናውን ተከታትለዋል በመረቃው ወቅትም የቤተ ክርስቲያኒቱ ጠቅላይ ጸሐፊ ቄስ ተሾማመኑ እንደገለጹት የቤተሰብ አገልግሎት ቤተ ክርስቲያን ልዩ ትኩረት በመስጠት በስልታዊ ዕቅዷ ውስጥ አካታ እየሰራችበት ያለችው አገልግሎት እንደሆነ ገልጸዋል ስልጠናውን በአጋርነት ሲሰጡ የቆዩት የኮንኮርዲያን ቤተሰብ ማዕከል ኮንኮርዲያን ፎር ፋሚሊ አሰልጣኞችንና አስተባባሪዎችን አመስግነዋል መረጃውን ከቤተ ክርስቲያኒቱ ማኅበራዊ ድረገጽ አገኘ ነው ውድ ተመልካቾቻችን ዜናዎቻችን አሁንም እንደቀጠሉ ናቸው አሁን ደግሞ ከውጭ ምንጮች ወዳገኘ ናቸው መረጃዎች እናልፋለን ራስን ማጥፋትን ህጋዊ ማድረግ አደገኛ ነው ሲሉ የካንትሪ በር ሊቀ ጳጳስ ተናገሩ ባልደረባችን ጽጌሬዳ አለሙ ተጨማሪ ያለት የፓርላማ አባላቱ ራስን ማጥፋት ህጋዊ ለማድረግ በዝግጅት ላይ እያሉ በካንተርብሪግ ሊቀ ጳጳስ ሰዎችን ወደ ገደል እየመራቸው ነው ሲሉ አስጠንቅቀዋል ሊቀ ጳጳሱ ጀስትን ዊልበር እንደተናገሩት ለህዝብ ተወካዮች ምክር ቤት ህጉ ከመቅረቡ አስቀድሞ ነው ይህ አካሄድ አደገኛና የበለጠ አደገኛ ወደ መሆን አቅጣጫ የሚያስገባን ይመስለኛል ሲሉ ለቢቢሲ ተናግረዋል በኔዘርላንድ ቤልጅየም ካናዳ ስዊዘርላንድ ኒውዚላንድ አውስትራሊያ ና የአሜሪካ ግዛቶች ራስን ማጥፋት ህጋዊ ነው በእንግሊዝ ቤተ ክርስቲያን በፓርላማ አባላት ለመጨረሻ ጊዜ ክርክር ሲደረግ አጠቃላይ ሲኖዶስ ራስን ማጥፋት ህጋዊ ለማድረግ 7% ብቻ ድጋፍ አድርገዋል ባለፈው አመት ዘ ታይምስ ጋዜጣ 1185 የእንግሊዝ ቤተ ክርስቲያን ካህናት ላይ ባደረገው ጥናት እንደሚያሳየው በህጉ ላይ የሚደረገውን ለውጥ የሚደግፉ ሲጨመሩበት አብዛኞቹ 54.9% አሁንም ይቃወማሉ ሀሳባቸውን በይፋ የገለጹ 312 የፓርላማ አባላት ላይ በአይ ጋዜጣ ላይ የወጣው ትንታኔ ከግማሽ በላይ 54% ህጉን ለመቀየር እንደሚደግፉ አረጋግጧል ሶስት የትንባሆ ድርጅቶች በሰዎች ላይ ላደረሱት ጉዳት 23 ቢሊዮን ዶላር እንዲከፍሉ ተጠየቁ ባልደረባችን ሮማን ከሊል ተጨማሪ አላት ድርጅቶቹ ምርታቸው የሰዎች ጤና እንደሚጎዳ የሚያስረዳ መልእክት ለተጠቃሚዎች አላሳውቁም ተብሏል ሲጋራውን ያጪሱ ሰዎችና ቤተሰቦቻቸው የጉዳት ካሳ እንደሚከፈልላቸውም ተገልጿል ፊሊፒስ ሞሪስ ብሪቲሽ አሜሪካ ና ጃፓን ቶኪዮ ድርጅቶች ለአመታት የትንባሁ ምርቶችን በማምረት እና ለዓለም ገበያ በማቅረብ ይታወቃሉ። እነዚህ ድርጅቶች በካናዳውያን ሲጋራ አጫሹ ዜጎች ላይ ላደረሱት ጉዳት ካሳ እንደሚከፍሉ ክስም ተመስርቶባቸው ነበር ድርጅቶቹ ክስ የተመሰረተባቸው የትንባሁ ምርቶችን በሚጠቀሙ ሰዎች ላይ ስለሚያስከትለው ጉዳት አላሳወቁም በሚልም ነው ተጠቃሚዎች ሲጋራ እና ሌሎች መተንፈሻ አካላት ላይ በሚያስከትለው ጉዳት ሰዎች ለካንሰር ህመም መጋለጣቸውም ተገልጿል የካሳ ይገባናል ክርክሩ ከአስርት አመታት በፊት በካናዳዋ ኩቤት ፍርድ ቤት ተጀምሮ የነበረ ሲሆን ለአመታት በኋላ ኩባንያዎቹ ጉዳት በስምምነት ለመጨረስ እንደተስማሙን ቢቢሲ ዘግቧል እንደ ዘገባው ከሆነ ሶስቱ ኩባንያዎች 236 ቢሊዮን ዶላር ካሳ ለተጎጆዎች ለመክፈል ከስምምነት ላይም ደርሰዋል የድርጅቶቹ ተንባሆ ምርቶች ተጠቅመው ህይወታቸውን ያለፉ ዜጎች የካሳ ክፍያው ለህጋዊ ወራሾች እንደሚሰጥም ተገልጿል ኩባንያዎቹ ለመክፈል የተስማሙት 236 ቢሊዮን ዶላር ገንዘብ እያንዳንዳቸው ምን ያህል መክፈል እንዳለባቸው ተስማምተው እንደሚመጡም ተናግረዋል ተብሏል መረጃውን ከአንላይና ማሪ ካገኘ ነው ውድ ተመልካቾቻችን ለዕለቱ ከያዝናቸው መረጃዎች መካከል ወደ መጨረሻው መረጃ ስናልፍ አውስትራሊያ የአስር አመት ህጻናትን ማሰር ልትጀምር ነው ተባለ ባልደረባችን ሮማን ከሊል ተጨማሪ አላት የሰብአዊ መብት ተማጓቾች ህጉን ቢቃወሙትም የግዛቱ አስተዳዳሪ ግን ውሳኔውን ህጻናትን ከወንጀል ይጠብቃል ብሎ ተከላክሏል የአውስትራሊያ ግዛት በወንጀል ክስ ከስር ሊዳርግ የሚችለውን ዝቅተኛ አድሜ ከአስር ወደ አስራ አራት ከፍ እንደሚያደርጉ ጫና እያበረታታቸውም ነው ኖርዘን ኤንቲ የተባለች ግዛት አንድ ሰው ወንጀል መፈጸሙን ወይም አለመፈጸሙን ሊረዳ ልትረዳ የምትችለው እድሜ ከ12 ወደ 10 ዓመት ዝቅ አድርጋለች በወንጀል ስራ በቁጥጥር ስር የሚውሉ ህጻናት በለጋ እድሜያቸው ተገቢውን ቅጣት ማግኘታቸው ሲያድጉ በወንጀል ድርጊት እንዳይሳተፉ ያደርጋል የሚል መከራከሪያንም ያቀርባሉ ጥናቶች ህጻናት ማሰር ወንጀል እንደሚቀንስ ያሳያል የሚሉ የህክምና ባለሙያዎች የሰብአዊ መብት ተሟጓጆች ግን ህጻናት ወደ እስር ቤት የሚያስገባው ህግ ውድቅ እንዲደረግ እየጠየቁ ነው ብሏል ቢቢሲ በዘገባው ኤንቲ በአውስትራሊያ ህጻናት በማሰር ከሀገሪቱ ክልሎች ና የውጭ ግዛቶች በ11 ጥፍም ትልቃለች የግዛቱ አስተዳዳሪ በምርጫ በአብላጫ ድምፅ ስናሸንፍ ቃል ክግባ ናቸው ጉዳዮች ወንጀልን በብዙ እጥፍ መቀነስ ነው ቃላችንን በተግባር መፈጸም አለብንም ባይ ነው በአለም አቀፍ ደረጃ ሆነ በአውስትራሊያ የተካሄዱ ጥናቶች ግን በህፃናት ማሰር በጤና ትምህርትና ስራ ላይ ከሚደርሰው ተጽዕኖ ባለፈ ደግሞ ለሌላ ወንጀሎች ሊገፋፋቸው እንደሚችልም አመላክቷል መረጃውን ከቢቢሲ አማሪክ አገኘ ነው ውድዮት ቴሌቪዥን ተመለካቾቻችን ዜናዎቻችን የተከታተላችሁትን ይመስል ነበረ ዜናዎቹን መምራት አስቸናቂ ሀብታሙ ከመላዊ ህይወት ቴሌቪዥን የስቱዲዮ ባለሞች ጋር በጋራ በመሆን ቆይታ አረኩኝ ከቀሪ የህይወት ቴሌቪዥን መሰናዶች ጋር መልካም ቆይታ